ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ፎሶሊያ ፓስታ ነው። ትወዱታላችሁ። ምን እንዳሉኝ እዚህ ጋር ያሉ ነገሮች አሉ እገልጻለሁ። ፓስታ አለኝ፣ የተቀቀለ ፓስታ። የፈለጋችሁት ፓስታ መጠቀም ትችላላችሁ። ፓስታችሁን መጀመሪያ ቀቅላችሁ አዘጋጁ። እዚህ ጋር የቆርቆሮ ቲማቲም አለኝ። እዚህ ጋር ፍሬሽ ቃሪያ፣ እዚህ ጋር ደግሞ ሽንኩርት፣ ነጭ ሽንኩርት፣ ፎሶሊያና ሽንኩርት አለኝ። እነዚህ ናቸው። በጣም ሲምፕል ቀላል ነው። ወደ አሰራሩ እንሄዳለን። እሺ ይኸውላችሁ መጥበሻ ትዳላችሁ ወይም ድስ። ከዛ እኔ ኦሊቭ ኦይል ተጠቀምኩት። እናንተ ኦሊቭ ኦይል መጠቀም ትችላላችሁ። ከፈለጋችሁ ፎሶሊያችሁን መጥበስ ትችላላችሁ። እናንተ መጀመሪያ ጠብሳችሁ መስራት ትችላላችሁ። እኔ ግን አልሄድም። መጀመሪያ የማደርገው ዘይቴን ጨምራለሁ። ከዛ ሽንኩርት ጨምራለሁ። ከዛ በኋላ ነጭ ሽንኩርት እንጨምራለሁ። ከዛ ፎሶሊያን አብሬ ጠብሳለሁ። እናንተ ግን መጀመሪያ ጠብሳችሁ ድጋሚ መስራት ትችላላችሁ። ይህንን በደንብ አድርጌ እጠብሰዋለሁ ለ4 ለ5 ደቂቃ። ከዛ ምርጥና አሪፍ ይመጣልናል ማለት ነው። ቀጣዩን አብረን እናያለን። እንደነገርኳችሁ መጀመሪያ እናንተ ፎሶሊያችሁን ጠብሳችሁ ድጋሚ እንዲያርጋችሁ መጥበስ ትችላላችሁ። እኔ አልሄድም። በቃ ይሄንን ጠብሳለሁ ለ4 ለ5 ደቂቃ። ቀጣዩን አብረን እናያለን። እሺ ይኸውላችሁ እየተጠበሰ እዚህ ጋር ደርሷል። ምርጥና አሪፍ ቪዲዮ ነው። ትወዱታላችሁ። ምን እንጨምራለን? ፍሬሽ ቃሪያ እንጨምራለን፣ ጨው እንጨምራለን፣ ከዛ ብላክ ፔፐር እንጨምራለን፣ ከዛ ምን እንጨምራለን? ቲማቲማችን እንጨምራለን። የቆርቆሮ ቲማቲም የተጠቀምኩትኝ እናንተ ከፈለጋችሁ ፍሬሽ መጠቀም ትችላላችሁ። ይሄንን እንጠብሳለን ለ6 ለ7 ደቂቃ በደንብ አድርገን እንጠብሳለን። እሳታችንን እንቀንስና እንጠብሰዋለን። ከዛ ቀጣዩን አብረን እናያለን ማለት ነው። 7 ደቂቃ ይፈጃል። ይሄ በደንብ እንጠብሳለን ከፎሶሊያ ጋር ከቃሪያው ጋር ቲማቲማችንን እናበስላለን። ቀጣዩን አብረን እናያለን። ምርጥና አሪፍ ቪዲዮ ነው። ትወዱታላችሁ። እሺ ይኸውላችሁ ቲማቲሙ እዚህ ጋር ተጠብሶ በፎሶሊያው በቃሪያው ምርጥ ነው። ምን እንጨምራለን? ፓስታ እንጨምራለን። ከዛ ፓስታችንን እንጠብሳለን። ፓስታችንን ለ3-4 ደቂቃ አብረን እንጠብሳለን። እንዲያደርግን በእሳቱ ለቲማቲሙ። ከዛ በኋላ በጠረጴዛ ዙሪያ እንገናኛለን ማለት ነው። እሺ ይኸውላችሁ ፓስታ በፎሶሊያ በጣም ቀላልና ሲምፕል በቲማቲም ነበረ። በጣም አሪፍ ቪዲዮ ነው። በጣም ምርጥ ቪዲዮ ነው። ሲምፕልና ቀላል ስለሆነ ነው የሰራውላችሁ። እናንተም ሁሉ ጊዜ ሲምፕልና ቀላል የሆነ ስሪልኝ ስለምትሉኝ ነው። አሪፍ ቪዲዮ ነው። ሰርታችሁ ተመገቡ። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበረ። ቻው።